ሰላም ሰላም እንዴት ናችሁ? ዛሬ ምንድነው የምናየው? ካሊ ሊኑክስ ፓስወርዱ አጋጣሚ ቢጠፋብን እሱን እንዴት መመለስ እንችላለን የሚለውን እናያለን ማለት ነው። በሆነ ምክንያት ፓስወርዳችን ቢጠፋብን እሱን እንዴት መልሰን ማስተካከል እንችላለን የሚለውን ነው ዛሬ ላሳያችሁ የፈለኩት ማለት ነው። ስለዚህ እሱን እናያለን። ለምሳሌ እዚህ ጋር ፓስወርድ እናንተ ማስገብቼ ሊሆንና ኦኬ፣ በሆነ ምክንያት ቢጠፋብን እንዴት ነው የምናስተካክለው? በቀላል መንገድ ማስተካከያ መንገድ አለው፣ እሱን እናያለን ማለት ነው። አሁን እዚህ ጋር እንደምታዩት ዮር ፓስወርድ ኢንኮሬክት ነው የሚል። ስለዚህ እሱን ለማስተካከል እዚህ ጋር እዚህ ላይ ይታያች ከሆነ እዚህ እንሄድና ሪስታርት እንላታለን ማለት ነው። ሪስታርት ይህን ሪስታርት እንለዋለን። ኦኬ፣ ሪስታርት እንደዚህ ሲያመጣልን ኢን ኮንትሮል ኢን እንጫናለን፣ ወይም ኢን ብቻ እንጫናለን ማለት ነው። ኢን ስንጫን እንደዚህ ያመጣልናል ማለት ነው። አስታውሱ፣ ኢን እንጫናለን። ኢን ከተጫን በኋላ በኪቦርድ ነው አሁን በኋላ የምንሰራው። ሊኑክስ የሚለውን እንፈልጋለን። ሊኑክስ ይሄ ከመጣልን በኋላ ሊኑክስ የሚለውን ሪስታርት ካረግን በኋላ ያን እንግዲህ ኢነክተን ነው ይሄንን ያመጣሁት ማለት ነው። ኢን ስትነኩ እንደዚህ ነው የሚያመጣላችሁ። እሺ፣ ስለዚህ እዚህ ጋር አር ኦ የሚለው ላይ ከዛ ከአር ኦ ከሚለው ላይ ያለውን ይህንን ኮድ እንጽፋለን ማለት ነው። ወይም ትንሽን ልመልስና ላሳያችሁ። ስለዚህ ከዚህ ጋር እንደምታዩት አር ኦ ሊኑክስ የሚለው ላይ መጨረሻው ላይ ማለት ነው። ሊኑክስ የሚለውን ፈለግን፣ ከዛ በኋላ መጨረሻ ላይ እንወስዳታለን። እዚህ ከርሰሯን እንደምታዩት ከርሰሯ ላይ አር ኦ የሚለውን አር ደብሊው ብለን እንተካዋለን። እዚህ በኋላ ኪዊት የምትለዋን ስፕላሽ ኪዊት ስፕላሽ የምትለዋን እናጠፋለን ማለት ነው። እንግዲህ ይህንን ባክ ብዬ ላሳያችሁ። ይህን ላጥፈውና እሺ፣ ይህን እንጽፋለን ማለት ነው። እዚህ ላይ የሚታያችሁን ኮርት ጽፋላችሁ። አር ደብሊው አር ኦ ነበረ፣ ኦን ደብሊው አረኩኝ። ከዛ በኋላ ያለውን በይህንን እዚህ ላይ እስክሪን ላይ የምታዩትን መጻፍ ማለት ነው። አይ ኤን አይ ቲ አር ዲ እኩል ነው ኢንስቶል ብላችሁ ከዛ ስላሽ ጂ ቲ ኬ ስላሽ አይ ኤን አይ ቲ አር ዲ ዶት ጂ ዜድ ከዛ ስፔስ አድርጋችሁ ኪው አይ ኢ ቲ ስፕላሽ ትላላችሁ ማለት ነው። ኦኬ ኪው አይ ኤ ቲ ስፕላሽ ስፕላሽ እንልና ስፕላሽ ስፔስ አድርገን አይ ኤን አይ ቲ እኩል ነው አይ ኤን አይ ቲ እኩል ነው ስላሽ ቢን ቢን ስላሽ ባሽ። ከዚህ በኋላ ኮንትሮል ኤክስን ነው የምንጫን ማለት ነው። እዚህ ጋር ፕረስ ኢንተር ኬ ነው የሚለው ግን እሱን ሳይሆን ኮንትሮል። ስለዚህ ኮንትሮል ኤክስን ስጫን እንደዚህ ይመጣልኛል ማለት ነው። ሩት እዚህ ላይ ምን ትጽፋላችሁ? እንደዚህ ከመጣላችሁ በኋላ ኮንትሮል ኤክስን ከተጫነባችሁ በኋላ ይሄ ነው የስክሪን ነው የሚመጣላችሁ ማለት ነው። ከዛ በኋላ ፓስ ፒ ኤ ኤስ ኤስ ደብሊው ዲ ስፔስ አድርገን ሩት እዚህ ላይ የራሳችሁን ስም ማድረግ ትችላላችሁ። ሩት የሚለው
የፈለጋችሁ ስም ማድረግ ትችላላችሁ፣ ችግር የለው። ሶ እዚህ እንደዚህ ካረግ በኋላ ኢንተር ነው የምንለው። እዚህ ላይ ፓስዋርዳችሁ ታስገባላችሁ። ፓስዋርዱ በነገራችን ላይ አይታይም። ስለዚህ ፓስዋርዳችን እዚህ ላይ እናስገባለን። እኔ የራሴን ፓስዋርድ አስገብቻለሁ። እንደነገርኳቸው እዚህ ላይ ፓስዋርዱን ሀይድ ያደርገዋል፣ አይታይም። ስለዚህ ሪታይፕ ኒው ፓስዋርድ ይላል። ቅድም ያስገባችሁለትን ፓስዋርድ ታስገባላችሁ ማለት ነው። ስለዚህ አሁን ፓስዋርድ አፕዴትድ ሰክሰስፉሊ ይላል ማለት ነው። አሁን በኋላ ይህን እንጽፋለን። ይህን እንጽፋለን ማለት ነው። እዚህ ላይ የሚታያችሁ ኢኤክስኢሲ እዚህ ላይ ስፔስ ማድረግ አለባችሁ። ኢኤክስኢሲ ስፔስ ስላሽ ስፔስ ካላደረጋችሁ እዚህ ላይ አይሰራላችሁም። አሁን እዚህ ላይ እናየዋለን። ቆይ ምን እንደሚለን እናያለን። ስፔስ አላረኩበትም አሁን እዚህ ላይ እንደምታዩት። ስለዚህ ኢኤክስኢሲ ብዬ ስፔስ ማድረግ ነበረብኝ። አያችሁ አይደለ? ኖት ሰች ፋይል ኦር ዳይሬክተሪ ነው የሚለው። ስለዚህ ይሄ እንደዚህ ከሆነ አይሰራላችሁ። አሁን ይህን ኮድ እንዳለው ነው። ኤክስኢሲ ስፔስ አድርገን ያህንን ጽሁፉን በሙሉ እነዚህን እንጽፋለን ማለት ነው። እነዚህ ኤክስኢሲ ስላሽ ስፔስ ስላሽ ኤስቢአይኤን ስላሽ አይኤንአይቲ ብለን ይህን እንጽፋለን። እዛ ፕረስ ኢንተርኬ ነው ይህንን እንደዚህ ካረግን በኋላ ፕረስ እናደርጋለን ማለት ነው። ኢንተርን ስለዚህ እንደዚህ አድርገን ኢንተርን ካለ በኋላ እንደዚህ ይመጣል። አሁን እየከፈተ ነው ኦልሬዲ። ትንሽ እንጠብቀዋለን። ኦኬ እንደዚህ ነው። አሁን እዚህ ጋር ስፔስ አለ። እንደዚህ ነው የምጽፉት። እዚህ ላይ እንዳያችሁት ይኸው አሁን በቃ ኖርማሊ እየከፈተ ነው ማለት ነው። ሁለት ሞክሬው የሚውለው የነበር እንደዚህ አርጊ በአካል ስፔስ ማለት ነው። አሁን ይሄው በቃ ከፍቷል። ስለዚህ ፓስዋርድን አስገብቼ ሎጊን ስለው ይገባል ማለት ነው። ኦኬ ይሄው